እስከ መቼ ነው ሽመሰ? ጀመረው ደሞ ውፋ። ቆይ ነው ያሳዝንሽ? ጓደኞች እንዳለ ተሰጥቷቸው ያደሩ እኔ ዝም ብዬ ጾመኝ ሳድር አላሳዝንሽ? ሱሰ አዋራኝ እንጂ እርስ አይደለሽ እንዴ ስንጋባ ይደርሳለሽ? በቃ አንድ አፍታው ስንጋባ ስምሻል። እሺ ደኔ ዞር። ኧረ እባክሽ ህንጻ ብቻ መስልሽ እንዴ የሚቆም? ሌላ ነገርም እኮ ይቆማል። ታይ እንጂ አልዞር። የዱር እንስሳት የሚባሉትን አድርስቶ ልቀስ። ጦጣ እሺ፣ ሴት አንበሳ፣ ያረጀ አንበሳ፣ ወንድ አንበሳ እና ጢን እንት ያንበሳ። አረ ሀ የቤት ሰበብ አልጥራተባል ነረረረ ጉነ ዘንጅሮ ለገረፈ ካንቺት ዞሮ ነረረረ ኔኔ ስፓሪ ሀፕቲን እንተን ተምጀመ አምሮ ያኔ እንዳላስማል ቤቢ ዝሮሮ ዘንጅሮ ማረፊያና This sound like Cardi took stage. This sound like Cardi with the braids. Jermaine Dupri, baby money in the Shit, what the fuck you complaining for? Feeling jaded up, use the truth.